سلام يكانا زينا كمشانو يلتوانو أنا زيناوج የኢትዮጵያ ሰብአዊ መብቶች ኮሚሽን ወይም ኢሰመኮ በጋምቤላ ክልል ያለው የጸጥታ ሁኔታ የመንግስትን ተጨማሪ ትኩረት እንደምሻ ገለጸ። ኮሚሽኑ ትላንት ባወጣው መግለጫ በክልሉ ከግንቦት ወር ጀምሮ ሲከሰቱ የቆዩ የትጥቅ ግጭቶችንና በግጭቱ የሚደርሱ የሰብአዊ መብቶች ጥሰቶችን አስመልክቶ ክትትል በማድረግ ላይ እንደሆነ ገልጿል። በተለይም ከግንቦት ወር 2015 ዓ.ም ጀምሮ በክልሉ ላለው የጸጥታ ችግር መነሻ በኢታንግልዩ ወረዳ በተወሰኑ ነዋሪዎች መካከል የተነሳ አለመግባባት እንደሆነ የገለጸው ኮሚሽኑ አለመግባባቱ በፍጥነት ወደ ብሔርን መሰረት ያደረገ ውጥረት እንደተሸጋገረ ከነዋሪዎች መረዳቱን ገልጿል። ይህንኑ ተከትሎም የተለያየ ብሔር ታጣቂ ቡድኖች በተለያዩ ወረዳዎች ጥቃት መፈጸማቸውንና በዚህም በርካታ ሲቪል ሰዎች መገደላቸውን መፈናቀልና ንብረት ውድመት መድረሱን ገልጿል። በጸጥታው ችግር ምክንያት ገና ወደ አካባቢዎቹ በአካል ደርሶ ምርመራ ለማድረግ እንዳልቻለ የገለጸው ኮሚሽኑ በአንዳንድ አካባቢዎች ያሉ መንደሮች ሙሉ በሙሉ በሚባል ደረጃ መውደማቸውን ከነዋሪዎች መረዳቱን ጠቁሟል። መግለጫው አክሎም ከአንድ ሳምንት በፊት በነበረው የጸጥታ ችግር ምክንያት ነዋሪዎች በደረሰባቸው ስጋት ሳቢያ የጋምቤላ ከተማ መደበኛ እንቅስቃሴ ቀንሶ ብሎም ተቋርጦ መሰንበቱን ገልጿል። የክልሉ መንግስት ባለፈው ሳምንት ላልተወሰኑ ቀናት የሚቆይ የሰዓት እላፊ ገደብ መጣሉን ኮሚሽኑ አስታውሷል። አክሎም ከፌደራል ፖሊስና መከላከያ ሰራዊት የተውጣጣ ኃይል በክልሉ መሰማራቱን ገልጾ ይህም የክልሉን ጸጥታ ሁኔታ በተወሰነ መልኩ እንዳረጋጋውና በጋምቤላ ከተማ ተቋርጦ የነበረው መደበኛ እንቅስቃሴ እንዲጀመር ማስቻሉን ጠቁሟል። ሆኖም የተጣለው የሰዓት እላፊ ገደብ አፈጻጸም ነዋሪዎችን ለተጨማሪ የሰብአዊ መብቶች ጥሰቶች እንዳይዳረግ መከላከልን ጨምሮ በክልሉ በተለያየ ጊዜ የሚያገረሹ ጥቃቶችን በዘላቂነት ለማስቆም ተጨማሪ ትኩረትና ክትትል ማድረግ እንደሚገባ አሳስቧል። ኮሚሽኑ በክልሉ በተደጋጋሚ ከጎረቤት ሀገር ደቡብ ሱዳን በሚመጡ ታጣቂ ቡድኖች በሚደርሱ ጥቃቶች እንዲሁም አልፎ አልፎ በክልሉ በሚኖሩ ብሔሮች መካከል በሚከሰቱ ግጭቶች ሳቢያ ከፍተኛ ጉዳት እንደሚደርስ ጠቁሟል። አክሎም አሁን ላይ 350 ሺህ ገደማ የደቡብ ሱዳን ስደተኞች በስምንት የተለያዩ ካምፖች እንዳሉ ገልጿል። ከሁለት ወራት በላይ ለዘለቀው የክልሉ የጸጥታ ችግርና ግጭቶች ተጎጂዎችና የክልሉ የጸጥታ ኃላፊዎች የተለያዩ ብሔር ታጣቂ ቡድኖችን በኃላፊነት እንደሚጠቅሱ ገልጿል። በአንዳንድ አካባቢዎች የክልሉ ኑዌርና የአኛዋ ብሔረሰብ ታጣቂዎች እንዲሁም ከጎረቤት ሀገር ደቡብ ሱዳን የመጡ ታጣቂዎችና በስደተኛ ካምፖች ውስጥ እንደሚኖሩ የተገለጸ ሰዎች ጭምር በግጭቶቹ ተሳታፊ መሆናቸውን ይገልጻሉ ብሏል። የትምህርት ምዘናና ፈተናዎች አገልግሎት የ2015 ዓ.ም የ12ኛ ክፍል አገር አቀፍ ፈተናን 868074 ተማሪዎች እንደሚወስዱ ገለጸ። ፈተናው ከሐምሌ 19 ጀምሮ በመላው ሀገሪቷ ባሉ 45 የመንግስት ከፍተኛ የትምህርት ተቋማት ውስጥ በሁለት ዙር እንደሚሰጥ ተገልጿል። በዚህም በመጀመሪያው ዙር የማህበራዊ ሳይንስ ተማሪዎች ከሐምሌ 19 እስከ 21 ድረስ እንዲሁም የተፈጥሮ ሳይንስ ተማሪዎች ከሐምሌ 25 እስከ 28 ቀን 2015 ዓ.ም ድረስ ፈተናውን የሚወስዱ ይሆናል። የፈተናው ቅድመ ዝግጅት ተጠናቆ ተፈታኞች ወደ ተመደቡበት የመንግስት ከፍተኛ የትምህርት ተቋማት በመግባት ላይ መሆናቸውን የአገልግሎቱ ምክትል ዳይሬክተር ይልቃል ወንድሜነህ ገልጸዋል ሲል ይዘያ ዘግቧል። የአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ በአመት 20 የልብ ህሙማን ህጻናት በእስራኤል ህክምና እንዲያገኙ የሚያስችል ስምምነት ሴቭ ቻይልድስ ሃርት ከተባለ ግብረሰናይ ድርጅት ጋር መፈራረሙ ተገለጸ። ስምምነቱን በኢትዮጵያ የእስራኤል አምባሳደር አለልኝ አድማሱ በተገኙበት የኮሌጅ ዋና ስራ አስፈጻሚ ዶክተር አንዱ አለም ደነቀ ከድርጅቱ ዋና ዳይሬክተር ሳይመን ፊሸር ጋር ተፈራርመዋል። ስምምነቱ የልብ ህሙማን ህጻናት በእስራኤል ህክምና እንዲያገኙ የማድረግ ስራን የሚያጠናክር ነው ተብሏል። ጤና ሳይንስ ኮሌጁ ከዚህ ቀደም ከድርጅቱ ጋር የነበረው ስምምነት በኮቪድ-19 ምክንያት ተቋርጦ እንደነበር የተገለጸ ሲሆን የዛሬው ስምምነት የነበረውን ይህን ትብብር ለማደስ ያለመ እንደሆነ ተገልጿል። የተፈረመው ስምምነትም በአመት 20 የልብ ህሙማን ህጻናት በእስራኤል ወልፍሰን ሆስፒታል ህክምና እንዲያገኙ ያደርጋል ተብሏል። ከህክምናው በተጨማሪም በልብ ህክምና ላይ ለሚሰሩ ባለሙያዎች ስልጠና እንደሚሰጣቸው በስምምነቱ ወቅት እንደተገለጸ ይዘያ ዘግቧል። ዓለም አቀፉ ድንበር የለሽ የሐኪሞች ቡድን በላስ አኖድ ግጭት ምክንያት በከተማዋ የሚሰጠውን አገልግሎት ለማቋረጥ መገደዱን አስታወቀ። የይገባኛል ውዝግብ በሚነሳባት ላስ አኖድ ከተማ ከፈረንጆቹ የካቲት መጀመሪያ ጀምሮ በሶማሊላንድ የጸጥታ ኃይሎችና በአካባቢው የጎሳ ታጣቂዎች መካከል ውጊያ ሲካሄድ መቆየቱ የሚታወስ ነው። የድንበር የለሽ ሐኪሞች ቡድኑ ዛሬ ባወጣው መግለጫ ግጭቱን ተከትሎ በስፍራው እየተባባሰ በመጣው አለመረጋጋትና በተደጋጋሚ የደህንነት ችግር ምክንያት አገልግሎቱን ለመስጠት አዳጋች እንደሆነበት አስታውቋል። በውጊያው የጤና ተቋማት ላይ ተደጋጋሚ ጥቃቶች ሲፈጸሙ ቆይተዋል ያለው መግለጫው በተያዘው የፈረንጆቹ ወር መጀመሪያ ላይም ተቋሙ አገልግሎት እየሰጠበት ባለው የላስ አኑድ አጠቃላይ ሆስፒታል ላይ ጥቃት መፈጸሙን ጠቅሷል። ይህ ጥቃት የላስ አኑድ ግጭት ከጀመረበት ጊዜ አንስቶ ለአምስተኛ ጊዜ የተፈጸመ ነው ያለው ተቋሙ ከዚህ ቀደም በተፈጸሙት ጥቃቶች የጤና ባለሙያዎችና ድጋፍ ሲሰጡ የነበሩ በጎ ፈቃደኞች መገደላቸውን አስታውቋል። የላስ አኑድ ግጭት ከሰሜን ሶማሊያው ሱል ክልል የተውጣጡ የሀገር ሽማግሌዎች የሶ
የሶማሊያን የግዛት አንድነት እንደሚደግፉ በመግለጽ ሶማሊላንድ ኃይሏን ከስፍራው እንድታስወጣ የሚጠይቅ መግለጫ መስጠታቸውን ተከትሎ መነሳቱ የሚታወስ ነው። ሶማሊላንድ ከአገር ሽማግሌዎቹ ጋር የወገኑ ተጣቂዎች በጸጥታ ኃይሎች ላይ ጥቃት ከፍተዋል በማለት ለግጭቱ መነሳት ተጠያቂ ታደርጋቸዋለች። በግጭቱ 150 ሺህ ገደማ ሰዎች ከቀያቸው መፈናቀላቸውንና ከዚህ ውስጥም 100 ሺህ ያሉ ድንበር አቋርጠው ወደ ኢትዮጵያ ሶማሌ ክልል መሸሻቸውን የተባበሩት መንግስታት ድርጅት በፈረንጆቹ ሚያዝያ ወር ያወጣው ሪፖርት ያሳያል። የግጭቱ መባባስ ያሳሰበው የተመድ የጸጥታው ምክር ቤትም በፈረንጆቹ ሰኔ ወር ባካሄደው ስብሰባ ግጭቱ በፍጥነት እንዲቆምና የተኩስ አቁም ስምምነት እንዲደረስ ጥሪ ማቅረቡ ይታወሳል። ምክር ቤቱ በተጨማሪም ኢትዮጵያና የአካባቢው ጎሳ መሪዎች የተኩስ አቁም ስምምነት እንዲደረስ እያደረጉ ላሉት ጥረት እውቅና መስጠቱም የሚታወስ ነው። ከጸጥታው ምክር ቤት በተጨማሪ ኳታር፣ ቱርክ፣ የተባበሩት አረብ ኤምሬቶች፣ ብሪቴንና አሜሪካ ግጭቱ እንዲቆምና ያልተገደበ የሰብአዊ እርዳታ ተደራሽነት እንዲኖር መጠየቃቸው ይታወሳል። ላሳኖድ እንደ አውሮፓውያን አቆጣጠር በ1991 ዓ.ም ራሷን ነጻ ሀገር አድርጋ ባወጀችው ሶማሊላንድና በሶማሊያ ስር በሚገኘው ፑንትላንድ ክልል የይገባኛል ውዝግብ የሚነሳባት ቁልፍ የንግድ መስመርን የምታገናኝ ከተማ ናት።